ተማሪዎች እንዴት ናችሁ? ያለፈው ጊዜ ብር ተበዳድረን ነበረ። የሆነ የወለድ ሬት ወይም ፐርሰንት ተሰጣተን ነበረ። ከዛ ደግሞ ጊዜውን የተበደርኩበትን የጊዜ መጠን አንድ አመት አድርገን እንዴት እንደሚሆን፣ ሁለት አመት አድርገን እንዴት እንደሚሆን አይተን ነበር። እና ይሄንን ለመከለስ ያህል እስቲ ለምሳሌ እኔ ከናንተ በዚህ አመት 10 ብር ተበደርኩ እንበል። ስለዚህ ይህ የተበደርኩት 10 ብር principal ይባላል ወይም በአማርኛ ዋና እዳ። ይሄ ማለት ምንድነው? የተቀበልኳችሁ ገንዘብ ማለት ነው። በስምምነታችን መሰረት interest rate ወይም የወለድ ፐርሰንቱ ወይም ደግሞ በየአመቱ ለከፈላችሁኝ ገንዘብ ለሰጣችሁኝ አገልግሎት የምከፍላችሁ 10% ነው። የምን 10%? የዚች 10 ብር 10% ማለት ነው። እና በዚህ ጊዜ ደግሞ የተስማማ ነው ይሄንን ገንዘብ ከሁለት አመት በኋላ እንደምመለስላችሁ ነው። ስለዚህ አንድ መገንዘብ ያለባችሁ ነገር ቢኖር ይሄ 10% በአመት ነው። ለአንድ አመት 10% እንደማለት ነው። ስለዚህ 3 አመት ቢኖር 4 አመት ቢኖር ያው በየአመቱ 10% ነው የምከፍለው ማለት ነው። እስቲ ይሄንን ስሌት በደንብ አድርገን ለመስራት እንሞክር። እንግዲህ አሁን በዚህ አመት ስንት ነው የተቀበልኳችሁ? 10 ብር ነው አይደል የተቀበልኳችሁ? ይሄ ዋና እዳ ነው ብለናል። ከአንድ አመት በኋላስ? ከአንድ አመት በኋላ ስንት ነው ያለብኝ? ያው 10 ብሯ እንዳለች ናት። እቺ ግዴታዬ ናት፣ መክፈል አለብኝ። ሁሉንም መክፈል አለብኝ፣ ግን እቺ ዋናው እዳዬ ናት። ከዛ ደግሞ የ10 ብር 10%ን መክፈል ይኖርብኛል። እና በአመት 10% ስለሆነ የ10 ብርን 10% መክፈል ይኖርብኛል። ስለዚህ የ10 ብር 10% ማለት 10 በመቶ እንደማለት ነው። 10% እቺ 10 ብር ዋናት። ከዛ አሁን አንድ አመት ነው ያለፈኝ። ስለዚህ አንድ በአንድ ነው ማበዛው ማለት ነው። በአረንጓዴ የተጻፈው እንግዲህ የኢንትረስቱ ወይም የወለዱ መጠን ነው ማለት ነው። ስለዚህ ከአንድ አመት በኋላ የተቆጠረብኝ ገንዘብ መጠን ስንት ነው? 10 ብር ሲደመር ይሄ ማለት ነው። እንግዲህ ይሄ ፕሪንሲፕሉ ወይም ደግሞ ዋና እዳው ነው። ይሄና ይሄ አንድ አይነት ናቸው ሁሌም ማለት ነው። ምክንያቱም እቺ 10% ከዚህ ነው የምትወጣው ወይም ከዚህ ነው የምትወጣው ከፕሪንሲፕሉ ማለት ነው። ይሄንን ኬት ነው ያገኘ ነው? ያው ጥያቄው ነው የሰጠን የተበደርኳችሁ ከእጃችሁ የወሰድኩት በዚህ አመት የተቀበልኳችሁ ገንዘብ ነው ማለት ነው። ስለዚህ በጠቅላላ ይሄኛውን ሳቃልል 100 ይሆናል ማለት ነው። 10 ጊዜ 10 100 ይሆናል። 100 ሲካፈል ለ100 1 አይደለ? ከዛ ይሄ ሁሉ 1 ይሆንና 1 ጊዜ 1 1 ነው። ስለዚህ 10 ብር ያው ዋና እዳዬ ነው። ከዛ ሲደመር 1 እነዚህ ሁሉ ያለብኝ ገንዘብ ነው። 10 ሲደመር 1 11 በሰማያዊ ላድርገው። በጠቅላላ 11 ብር አለብኝ ከአንድ አመት በኋላ። ነገር ግን ስሌታችንን ሰርተን አልጨረስንም። ምክንያቱም በስምምነታችን መሰረት ለሁለት አመት ነው የተበደርኳችሁ። ስለዚህ ይሄኛው ልክ የመጀመሪያው አመት መጨረሻ ላይ የተቆጠረብኝ የእዳ መጠን ነው። አሁን ደግሞ በሁለተኛው አመት ወይም የመጨረሻው አመት ላይ ስንት ብር በጠቅላላ እንደሚሆን ማወቅ እንችላለን ማለት ነው። እሺ ተማሪዎች፣ አሁን ደግሞ በሁለተኛ አመቱ ላይ ወይም የሁለተኛ አመት መጨረሻ ላይ በጠቅላላ ስንት ነው እዳዬ? እንግዲህ እቺ 10 ብር አለች አይደለ? እቺ 10 ብር ልበላት፣ ያው ብር እንደሆነች ታውቃላችሁ አይደለ? 10 ብር ናት። ከዛም በኋላ ዋና እዳዬ ናት እሷ። ከዛ በአረንጓዴ ደግሞ ያለብኝን ወለድ ወይም ኢንትረስት ላስላ። እቺ የዚች 10 ብር 10% ነው ያለብኝ። ከዛ ግን ሁለት አመት ተቆጥሮብኛል አሁን። ስለዚህ ለሁለት ነው ማበዛው ማለት ነው። ስለዚህ ምክንያቱም ይሄኛው 10% በአመት እንደማለት ስለሆነ ይሄኛው ያው ሁለት አመት ስለሆነ በአመት 10 ስለተቆጠረብኝ በሁለት አበዛዋለሁ ማለት ነው። ስለዚህ ከሁለተኛ አመት በኋላ በጠቅላላ ስንት ነው ያለብኝ? 10 ብር ሲደመር ይሄኛው 10 ጊዜ 10 100 100 ሲካፈል ለ100 1 1 ጊዜ 2 2 ስለዚህ
በጠቅላላ ወለዱ 2 ብር ነው ማለት ነው። ከሁለተኛው ዓመት በኋላ በጠቅላላ ስንት ነው ዕዳይ ማለት ነው? 12 ብር። በነገራችን ላይ ይሄንን ዝም ብዬ እንዲገባን ብዬ ነው እንጂ የሰራሁት የግድ ይሄንን ሰርታችሁ አንድ ዓመት ስንታን ከዛም በኋላ ሁለተኛ ዓመት ብላችሁ መስራት አይገባችሁም። ቀጥታ በሁለተኛ ዓመት ስንተኝ ለምን ያው ብድራችን ለሁለት ዓመት ስለሆነ 10 ብር ከዛ 10 ሲባዛ ያው በየተሰጠን የኢንትረስት ወይም የወለድ ፐርሰንት 10% ስለሆነ ከዛ በአመት ስንት አመት እንደሆነ እዚህ ጋር አባስታችሁ በቀጥታ ማግኘት ትችላላችሁ። እና በጠቅላላ እኔ ከሁለት አመት በኋላ 12 ብር ነው መከፍላችሁ ማለት ነው። እቺኛው ዝም ብዬ ለአንድ አመት ብታበድሩ ይኖሩ ምን ይሆን ነበር የሚለውን ጥያቄ ለመመለስ ነው። እና የኢንትረስቱ በአመት የኢንትረስቱ በጠቅላላ ለኢንትረስቱ ወይም ደግሞ ለወለዱ የምንከፍለው ዋጋ በአመት በየአመት ማለት የአመቱ መጠን ስለሚወስነው እሱን ለማሳየት ብዬ ነው እንጂ እናንተ በዚሁም መሰረት ልትመልሱ ትችሉ ነበር። ስለዚህ ተማሪዎች ሁሌም ቢሆን ኢንትረስትን ወይም ደግሞ ወለድን ስታገኙ ወይም ደግሞ ጠቅላላ ዕዳ ስንት እንደሆነ ለማወቅ ስትፈልጉ ለእንትን ነው እንግዲህ ማወራው ለቀጥተኛ ዕዳ ወይም ሲምፕል ኢንትረስት። እንግዲህ በፊት ተነጋግረናል ሲምፕል ኢንትረስት ምን እንደሆነ። ያው ሲምፕል ኢንትረስት በአመት የሚከፈለው ኢንትረስት አንድ አይነት ከንትኑ ነው የሚወሰደው ከፕሪንሲፕሉ። በመጀመሪያ አመት ከተበደር ነው ሲምፕል ፕሪንሲፕል ነው የሚወሰደው። እሱ ካልገባችሁ አሁን ያልኩት ነገር ካልገባችሁ በፊት የተሰራውን ቪዲዮ ማየት ትችላላችሁ። እና ኢንትረስት ስንት እንደሆነ ወይም ወለዱ ስንት እንደሆነ ለማወቅ ከፈለጋችሁ ፕሪንሲፕሉ ወይም ደግሞ ዋና ዕዳው የተበደራችሁት ገንዘብ ማለት ነው የተቀበላችሁት ገንዘብ ሲባዛ በፐርሰንቱ ከዛ ሲባዛ ለስንት አመት እንደሆነ አድርጋችሁ ወለዱን ማወቅ ትችላላችሁ ማለት ነው። ጠቅላላ ዕዳ ደግሞ ጠቅላላ ዕዳ ማለት ልክ ሰውየውን ከተበደራችሁት በኋላ የምትከፍሉት የገንዘብ መጠንን ማወቅ ከፈለጋችሁ ያው ዋና ዕዳችሁንና ኢንትረስት ወይም ደግሞ ይሄ ወለድ ማለት ነው ወለዱን አንድ ላይ ተከፍላላችሁ ማለት ነው። በፊት እንዳልኩት ይሄንን ወለድ እንዴት ነው የምታገኙት? በዚህ ብዜት በእነዚህ ሶስቱ ነገሮች ብዜት። ስለዚህ ተማሪዎች ይሄንን አሁን የተነጋገርንበትን ፎርሙላ በእንግሊዘኛ ለማድረግ ከፈለግን ምንድነው የምናደርገው? ኢንትረስት አይ ልበለው እኩል ይሆናል ፕሪንሲፕል። እንግዲህ ይሄንን ነው እየጻፍኩ ያለሁት principal times rate አይደለ ያው በየተሰጠን percent ማለት ነው times year ወይም year ከማለት ይልቅ time እንበለው times time። እንግዲህ ይሄ እና ይሄ አንድ አይነት ነገር ነው። ወለድ interest እኩል ይሆናል ከprincipal ሲባዛ percent ይሄ rate ማለት ነው rate ጊዜ ስንት አመት ይሄ ማለት time። ከዛ ጠቅላላ ዕዳ ወይም ደግሞ total amount a ይሉታል total amount ለማለት ነው a የተባለው እኩል ይሆናል principalu ይሄኛው ማለት ነው principalu ሲደመር interestu። አሁን እቺ የተጻፈችው ምንድነው? እቺ ማለት እቺ ናት ጠቅላላ ዕዳ እኩል ይሆናል ዋና ዕዳው ሲደመር ወለዱ። ይሄው አንድ አይነት ነው።